ይህ ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ ነው። ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ የሳተላይት ስርጭት ነው። ስርጭታችን የሚተላለፈው በናይል ሳት 8 ዲግሪ ዌስት 11595 ሜጋሄርዝ ፍኖተ ዴሞክራሲ ሲሆን በኢንተርኔት በድረገጻችን fnote.org finote.org በቀጥታ መከታተል ይቻላል። ተነስተልኝ እንደምን አመሻችሁ አድማጮቻችን። ዛሬ ረቡዕ ሐምሌ 17 ቀን 2011 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። በቅድሚያ ዜና በማስከተልም በሰኔ ወር አጋማሽ በባህር ዳር ተከስቶ የነበረውን የመፈንቅለ መንግስት ድራማ አስመልክቶ ከዝግጅት ክፍላችን የቀረበውን ጽሑፍ እናቀርባለን። ከዚያም ህዝብ ለነጻነቱ ወያኔ ለሞቱ ገላጋይ የማያሻው ትግል በሚል ርዕስ በሐምሌ ወር 2010 ዓመተ ምህረት ቀርቦ የነበረውን ትንታኔ በድጋሚ አሰምተን ክፍል 1 ዝግጅታችን ይጠናቀቃል። አሁን ወደ ዜናው። ከሰኞ ሐምሌ 15 ቀን ጀምሮ በደቡብ ክልል ሁሉም ወረዳዎች ኮማንድ ፖስት የተመሰረተ ቢሆንም ባለፉት ቀናት የግድያ፣ የአካል ጉዳት፣ የንብረት ዘረፋና ውድመት እንዲሁም መፈናቀልና መሰደድን ያስተናገዱት የሐዋሳ፣ የይርጋለም፣ አለታ ወንዶ፣ አቦስቶና በዞኑ ውስጥ ያሉ የተለያዩ የገጠር ከተሞች አሁንም ውጥረት የሚታይባቸው መሆኑን ከየቦታው ከሚደርሱ መረጃዎች መረዳት ተችሏል። ጥቃቱ የተካሄደው በተደራጁ ቡድኖች አማካኝነት ሲሆን ከጀርባ ሲያደራጁና አመራር ሲሰጡ የነበሩ ክፍሎች እስካሁን ተይዘው ለፍርድ አለመቅረባቸው ብዙዎችን አስቆጥቷል። በየደረጃው ያሉ የዞኑ አስተዳደርና የጸጥታ አካላት በወንጀሉ ተባባሪ ሆነዋል በሚል መረጃዎች እየወጡ ሲሆን ጥቃቱን ያደረሱ ሰዎች ተይዘው ወደ ፍርድ ይቅረቡ የሚል ጥያቄ እየተበራከተ መጥቷል። ከዚህ ቀደም በቡራዩም ሆነ በሰሜን ሸዋና በሌሎችም ቦታዎች ጥቃት የፈጸሙ ክፍሎች ወደ ፍርድ ሳይቀርቡ የቀሩበት ሁኔታ በመኖሩ አሁንም ተመሳሳይ ሂደት ይፈጸማል የሚል ስጋት አለ። በተያያዘ ዜና ኢህዴን በአዲስ አበባና በሐዋሳ ለተከታታይ ቀናት የምክክር ስብሰባ እንደሚያካሄድ ተነገረ። ስብሰባው የሚያተኩረው በክልሉ የተለያዩ አካባቢዎች የራስ ገዝ ወይም የክልል የመደራጀት ጥያቄዎችን ለመመለስ በተካሄደው ጥናትና አፈጻጸም ላይ ነው ተብሏል። በማዕከላዊ ጎንደር በነበረው የጸጥታ ችግር ምክንያት በዞኑ የሚገኙ 47 የመጀመሪያ ደረጃ እና 5 የሁለተኛ ደረጃ ትምህርት ቤቶች ተማሪዎች ትምህርት የተስተጓጎለባቸው መሆኑ ሲታወቅ ከ4000 በላይ የሆኑ ተማሪዎች የ10ኛም ሆነ የ12ኛ ክፍል ብሔራዊ ፈተናዎችን አለመውሰዳቸው ተነግሯል። ተማሪዎቹ በክረምት ወራት ማካካሻ ይደረግላቸዋል፣ እንዲሁም ተምረው ሲጨርሱ ልዩ ፈተና ይዘጋጅላቸዋል የሚል ተስፋ ተሰጥቷቸው የነበረ ቢሆንም ማካካሻም ሆነ ልዩ ፈተና ያልተዘጋጀላቸው መሆኑ ታውቋል። ትምህርት ሚኒስቴር ፈተናዎቹ እንዲዘጋጁ ከክልሉ የቀረበለት ምንም መረጃ እንደሌለ ሲገልጽ፣ የዞኑ የትምህርት ኃላፊዎች ደግሞ ጥያቄው ለሚመለከታቸው አካላት ማስተላለፋቸውን ይገልጻሉ። ያም ሆነ ይህ ቁጥራቸው በርካታ የሆኑ ተማሪዎች የአንድ ዓመት ጊዜ የተቃጠለባቸው መሆኑ ግልጽ ሆኗል ተብሏል። የኢቦላ ቫይረስ ወደ ኢትዮጵያ እንዳይገባ ከፍተኛ ጥንቃቄ እየተደረገ መሆኑ ተገለጸ። ባለፈው ሳምንት ውስጥ በድጋሚ በኮንጎ ዲሞክራቲክ ሪፐብሊክ የተከሰተውና በኮንጎ ጎረቤት ሀገሮች እየተሰራጨ መሆኑ የሚነገርለት የኢቦላ ቫይረስ ወደ ኢትዮጵያ ሊገባ ይችላል የሚል ስጋት የፈጠረ መሆኑ ተነግሯል። በተለይ የኢትዮጵያ አየር መንገድ በሳምንት 7 ቀናት ወደ ጎማ በረራ በሚያካሄድበት ሁኔታ ለቫይረሱ መስፋፋት ከፍተኛ ጥንቃቄ እንደሚያስፈልገው ተነግሯል። በ4 የዓለም አቀፍ አውሮፕላን ማረፊያዎች በ33 መግቢያና መውጫ በሮች ቫይረሱን ለመከላከል ዝግጅት እየተደረገ መሆኑንና የማጣሪያ ፍተሻም የተጀመረ መሆኑን የጤና ጥበቃ ሚኒስቴር ኃላፊዎች ተናግረዋል። በሱዳን ወታደራዊ መንግስት ላይ ለሁለተኛ ጊዜ የተደረገው መፈንቅለ መንግስት ሙከራ የከሸፈ መሆኑን ስማቸው እንዳይገለጽ የፈለጉ 2 ወታደራዊ መኮንኖች ለዜና ተቋሞች ገልጸዋል። የመፈንቅለ መንግስቱ ጠንሳሾች ተብለው ቢያንስ 12 መኮንኖች የተያዙ ሲሆን ከነዚህ መካከል
የመከላከያውና የጸጥታው ተቋሞች ከፍተኛ ባለስልጣናት ይገኙበታል ተብሏል። ከእነሱም ጋር ቁጥራቸው ያልተገለጸ የቀድሞ ፕሬዝዳንት የአልበሽር የቅርብ ደጋፊዎች የሆኑ አክራሪ እስላማውያን አብረው የተያዙ መሆናቸው ታውቋል። ከ20 ቀናት በፊት ተመሳሳይ የመፈንቅለ መንግስት ሙከራ ተጠንስሶ መክሸፉ ይታወሳል። ስልጣን በያዘው የወታደራዊ ጊዜያዊ አስተዳደር ካውንስል ባለስልጣኖችና በተቃዋሚዎች መካከል መደረግ የነበረበት ሁለተኛው ስምምነት ገና አለመፈረሙ ይታወቃል። አድማጮቻችን ለዛሬ ያጠናቀርነው ዜና በዚሁ ይጠቃልላል። አሻም ያማታበ አሻም ያደመጦ አሻም ያማታበ አሻም ያደመጦ አሻም ያንቺ አሻም ያኩለቶ አሻም ያማታበ አሻም ያደመጦ አሻም ያማታበ አሻም ያደመጦ አሻም ያንቺ አሻም ያኩለቶ ያጂታ pandama arredan afgai akado ganama ya shashitan adi ya kala pandama aso ya dammato asham ya matare asham ya dammato asham ya matare asham ya dammato asham ya nikise asham ya kurato asham ya matare asham ya dammato asham ya matare asham ya dammato asham ya nikise asham ya kurato Akabaden dugne di benanche sisu Akabaden dugne di benanche sisu Akab sentanya ma sabeto ya don kenen sisu Ya da patis paro benun katama agaro Ya lo tapamire shakke maur mawarki Opo estima allo asiti aba bombitile della sangala ya don kenadile mena simala asham ya matabe asham ya damato asham ya matabe asham ya damato asham ya rikise asham ya kulato asham ya matabe asham ya damato asham ya matabe asham ya damato asham ya rikise asham ya ወሸኔ መፈንቅለ መንግስት ድንቄም ኩዴታ የሚለው ቃል ከፈረንጅ ቋንቋ ከፈረንሳይ የተኮረጀ ነው። ትርጉሙ ደግሞ በድንገት ፈጣን ለውጥ አካሂዶ በአስቸኳይና ባልታሰበ ድንገተኛ እርምጃ በስልጣን ላይ ያለውን መንግስት በኃይል መቀየር ማለት ነው። በስልጣን ላይ ያለውን መንግስት ሳይሰማና ሳያይ ሳይጠረጥርና ሳይነቃ አደጋ ጥሎ ማስወገድና በምትኩ ሌላ ቡድን ስልጣን የሚይዝበትን ሁኔታ ማመቻቸት እንደሆነ ይታወቃል። ያ እንደተጠበቀ ሆኖ ግን በስልጣን ላይ ያለው መንግስት የመረጃ ተቋም ማንኛውንም ጸረ መንግስት እንቅስቃሴ ሁሉ እንዳላየ አድርጎ ያልፋል ማለት አይቻልምና ኩዴታ የሚያስቡ ሁሉ ከመንግስት መረጃ ክትትል ብርቱ ጥንቃቄ ማድረግ ይገባቸዋል። ቢቻል ደግሞ በኩዴታው የሚስማማና ታማኝነቱን የተረጋገጠ ከሆነ የመንግስት መረጃ ሰው ወይም ሰላይ የሴራው ተሳፋይ እንዲሆን ማድረግን ይፈልጋሉ። የመረጃውን ክፍተት ሊሸፍን ይችላልና እርሱን መጠቀም አይከፋም። ያ ከሆነ የስለላ ሰው የሚያከናውነውን ተግባር በቀላሉ የሚታይ አይደለም። ኩዴታ ከጥንስሱ እስከ ሂደቱና አፈጻጸሙ ድረስ በሚስጥር ተይዞ ጉዳዩን በሚያከናውኑ ጥቂት ሰዎች ብቻ ተወስኖ የሚፈጸም ነው። ኩዴታውን የሚያከናውኑት ሰዎች እጅግ ሲበዛ እርስ በርስ የሚተማመኑ የሚግባቡና ያለማቋረጥ ለብዙ ጊዜ የሚተዋወቁ ሊሆኑ ይገባል። የዓላማ አንድነትና ጽናት ኖሯቸው ቆራጥነትን፣ ድፍረትንና ወሳኝነትን አንግበው የሚነሱ ሰዎች ሆነው መገኘት አለባቸው።
እቅዳቸውን ለማሳካት የሚያስችሏቸውን አበይት ነገሮች ሁሉ በእቅዳቸው ውስጥ አስገብተው ከሀ እስከ ፐ ድረስ ያለውን እቅድ ሁሉ በዝርዝር ተወያይተው ሙሉ ስምምነት እንዲኖራቸው ያስፈልጋል። ሁሉም የተስማሙበትን እቅድ ሁሉም ያለ ሀፍኬትና ማመንታት መፈጸም አለባቸው። ቃል ኪዳን ተገባብተው የጀመሩትን እቅድ ከፍጻሜ ማድረስ ተግተው መስራትም ይጠበቅባቸዋል። ኩዴታው ተሳክቶ የታቀደለትን ግብ እንዲመታ ማድረግ የጠንሳሾች ቀዳማይና ዳህራይ ተግባራቸው ሊሆን ይገባል። አንድ ጊዜ በእቅዱ አምነው ከገቡበት በኋላ ወለም ዘለም ማቄን ጨርቄን የለም ፈጥነው ማከናወን አለባቸው። ድርጊቱ የሚከናወንበት ቦታ ጊዜና ኢላማ ሌሎች ያልታሰቡ ተለዋዋጭ ሁኔታዎች ሊከሰቱ የሚችሉበት እሳቤ ሁሉ በግምት ውስጥ መግባት ይኖርባቸዋል። ዝርክርክነትና ግዴለሽነት ለኩዴታ መክሸፍ ምክንያቶች ይሆናሉ። በተራራቀ ቦታና በተለያየ የጊዜ ቀመር ኩዴታን ማከናወን ቀርቶ ማሰብም እንኳን ጅልነት ነው። በራስ ላይ የሰላ ሰይፍ አስቀምጦ እንደመሄድ ይቆጠራልና ጨርሶ ማሰብ አይገባም። በግንቦት 81 ዓመተ ምህረት አዲስ አበባና አስመራ ባለ ርቀት ለማቀዳጀት የተደረገው ሙከራ የስንት ዜጎችን ሕይወት እንዳጠፋ የቅርብ ትዝታ ሆኖ አልፏል። የዛን ጨካኝ አገዛዝ ዕድሜም እንዲቀጥል ምክንያት ሆኗል። ኩዴታን ለማከናወን ችሎታ ያለው ባለሙያ መሆንን ይጠይቃል። የሙያ እጥረት የሚጠናወታቸውን ሰዎች ማስገባት ቀርቶ በአካባቢው እንዲገኙ ማድረግ ውድቀትን ከመጀመሪያው መጋበዝ ነው። በኩዴታ እቅድ ውስጥ የማንኛውንም ዜጋ ሕይወት በከንቱ እንዳይጠፋ ብርቱ ጥንቃቄ ማድረግ የኩዴታው ጠንሳሾች በሚገባ ሊያስቡበትና ሊጨነቁበት ግድ ይላል። ኩዴታው የሚከናወንበት ሰዓት ከመንፈቀ ሌሊት እስከ ንጋት ባለው ጊዜ ቢሆን ይመረጣል። ይህ ማለት ከሌሊቱ 6 ሰዓት እስከ ንጋቱ 12 ሰዓት እንደ ኢትዮጵያ ሰዓት አቆጣጠር ማለት ነው። በዚህ ጊዜ ቢሆን ይመረጣል። የዚህ ጊዜ ወቅት የሚመረጥበት ምክንያት ደግሞ አብዛኛው ነዋሪ በቤቱ ተከቶ ስለሚገኝ ሁከትና ግርግር እንዳይፈጠር ከማሰብም በላይ የዜጎችንም ደህንነትና ሕይወት ከአደጋ ለመጠበቅ እሳቤ ጭምር ነው። በሀገራችን ከ1916 ዓመተ ምህረት ጀምሮ እስከ ዛሬ ድረስ የተለያዩ የመፈንቅለ መንግስት ሙከራዎች ተደርገዋል። አንዳቸውም ግን አልተሳኩም። እስካሁን የተሞከሩት የመፈንቅለ መንግስት ሙከራዎች ሁሉ ለምን እንደፈሸፉ የተለያዩ ምክንያቶች ቢነገሩም ዋናው ግን ክህደትና አንዱ ሌላውን አጋልጦ የመስጠት አባዜ እንደሆነ በተደጋጋሚ ይጠቀሳል። በሀገራችን ያልተሳኩ ኩዴታዎች በምን ምክንያት እንደፈሸፉ የመዘርዘር ተግባሩ የታሪክ ተመራማሪዎች ድርሻ እንደሚሆን ብንረዳም ትርክት ቀመስም ይሁን በሌላ መንገድ የሚታወቁትን ለአብነት ጥቂቶቹን መጥቀሱ አይከፋም። በ1916 ዓመተ ምህረት በአልጋ ወራሽ ተፈሪ መኮንን ላይ የተጠነሰሰው መፈንቅለ ስልጣን ሚስጥሩ በከሃዲዎች በመገለጡ ምክንያት በወቅቱ የአራዳ ዘበኛ አለቃ በነበሩት ባላምባራስ አበበ አረጋይ የኋላው ራስ አበበ አረጋይ እንደከሸፈ በአፈ ታሪክ እየተጠቀሰ ቆይቷል። በ1943 ዓመተ ምህረት በነ ቢትወደድ ነጋሽ በዛብህ አለቃ ፈጠነ መቶ አለቃ በቀለ አናሲሞስና ሌሎች ለውጥ ፈላጊዎች ንጉሱን ለመገልበጥ ሞክረው ሚስጥራቸው በጥቂት የአድማው ተካፋይ በነበሩ ጥቂት ከሃዲዎች ተጋልጦ ከሽፏል ይባላል። በ1953 መፈንቅለ መንግስት ሙከራ የንጉሱ ክብር ዘበኛ መኮንኖች ሞክረውት ከሽፎ ቀርቷል። በ1954 ዓመተ ምህረት በነፊት አውራሪ ኃይሉ ክብረት ሙከራ ተደርጎ ከሽፏል። በ1957 ዓመተ ምህረት በነ ኮሎኔል እምሩ ወንዴ፣ በነ ኮሎኔል አስናቀ እንግዳና በነ ኮሎኔል አሰፋ ዳርጌ ተሞክሮ በከሃዲዎች ሚስጥር አጋላጭነት ከሽፏል። በ1965 በአርበኛው ደጃዝማች ታከለ ወልደ ሐዋርያት መሪነት ንጉሱን ከስልጣን ለማውረድ የተጠነሰሰው ሴራ በከሃዲዎች ተደርሶበት ታከለ ወልደ ሐዋርያት እጅ አልሰጥም ብለው ራሳቸውን መስዋዕት በመሰዋት የጀግና ህልፈት ፈጽመዋል። ከሃዲዎቹም በንጉሱ የአውራጃ ገዥነት ተሹመዋል። በ1981 ዓመተ ምህረት ግንቦት ወር
በ1981 ዓመተ ምህረት ግንቦት ወር ደግሞ በደርግ ውስጥ የተሞከረው እንደዚሁ ሳይሳካ ቀርቷል። ከላይ የተጠቀሱትን 7 የመፈንቅለ መንግስት ሙከራዎች የመዘገብናቸው እንዲያው ለግንዛቤ ያህል እንጂ ሌሎች በርካታ ሁኔታዎች እንደነበሩ በየጊዜው ተጠቅሰዋል። ለምን አልተሳኩም ለሚለው ጥያቄ የተለያዩ መላምቶች ሊደረደሩ ቢችሉ ሁሉም ሊስማሙበት የሚችለው ግን ያለመተማመንና የእርስ በርስ መከዳዳት እንደሚሆን ሁሉም ይገነዘበዋል። ይህ አሳፋሪና መጥፎ ባህል አሁንም እንደቀጠለ መሆኑ ንጹህ ህሊና ላለው ዜጋ ሁሉ ልብን ይሰብረዋል። ይህ አሳፋሪና መጥፎ ባህል አሁንም እንደቀጠለ መሆኑ ንጹህ ህሊና ላለው ዜጋ ሁሉ ልቡን ይሰብረዋል። ዛሬ በዚህ ርዕስ ላይ መጠነኛ ግንዛቤ ለመስጠት የተፈለገበት ምክንያት ግን የአብይ አህመድ አሊ ቡድን ሰሞኑን በጎንደርና አዲስ አበባ ከተሞች የተፈጸሙትን ግድያዎች አስመልክቶ መንግስቴን ለመገልበጥ ኩዴታ ተሞክሮ አከሸፍኩት የሚል ፕሮፓጋንዳ በመሰማቱ ነው። ላምባሉ አለበት ኩበት መልቀም የሚቻል ከሆነ የፕሮፓጋንዳ ሊያስኬድ ይችል ይሆናል። ግን ደግሞ ሁሉም እንደሚረዳው በሁለቱ ከተሞች የተፈጸሙት ሁኔታዎች የኩዴታ ባህሪም ሆነ ተግባር የላቸውም። ተራ የነፍስ ግድያ ወንጀሎች ናቸው። በአብይ አህመድ ባለስልጣናት ተሳትፎ የተፈጸሙ የእርስ በርስ ነፍስ መጠፋፋት ተራ ግድያ ወንጀል ነው። በላይኛው አንቀጽ የተዘረዘሩትን የመፈንቅለ መንግስት ወይም ኩዴታ ባህሪ ዓላማና ግብ መነሻና መድረሻቸው ጋር የሚተዋወቅ አይደለም። እንዲሁም የኩዴታን መስፈርቶች ማሟላት ይቅርና ከኩዴታ ምንነት ጋር የሚተዋወቅም አይመስልም። የእርስ በርስ ግድያ እንደ መፈንቅለ መንግስት የሚቆጠር ከሆነ ደርግ በበኩሉ በ17 ዓመት ቆይታው እርስ በርስ ሲጠፋፋ ሲገዳደልና ሲፋጅ ኖሯል። በባህር ዳርና በአዲስ አበባ ከተሞች የተካሄዱት ግድያዎች ከእርስ በርስ ከመጠፋፋት የዘለለ ተግባር አላሳዩም። ሙከራውም ለለውጥ ሳይሆን በመካከላቸው በተፈጠረው ጠብና የስልጣን መራኮት ምክንያት የተካሄደ የእርስ በርስ መገዳደል እንጂ የአማራውን ክፍል ለማጥቃት እንጂ የመንግስት ግልበጣ ሙከራ ነበር ለማለት ፈጽሞ አይቻልም። ተሞክሮዎች እንደሚያስረዱት ምን ጊዜም ቢሆን ማንኛውም ኩዴታ ከመካሄዱ ከጥቂት ሰዓታት በፊት የሚከተሉ ተግባርና ሁኔታዎች በጥብቅ ቁጥጥር ስር ሊሟሉ ይገባል። አንደኛ፣ ስትራቴጂያዊ የተባሉ ቦታዎች ሁሉ በቁጥጥር ስር መዋል አለባቸው። ሬዲዮና ቴሌቪዥን ጣቢያዎች፣ መገናኛ፣ መጓጓዣ ማዕከላት፣ ባንኮች፣ ሆስፒታሎች፣ እስር ቤቶችና አይሮፕላን ማረፊያዎች፣ ወደቦች፣ የመብራት ኃይል መስጫና የውሃ ማከፋፈያ ቦታዎች አገልግሎቶቻቸውን እንዳያቋርጡ ይደረጋል። ሁለተኛ፣ ቢያንስ አንድ የታጠቀና የቆረጠ ሰራዊት በኩዴታ አድራጊዎች እዝና ቁጥጥር ስር መሆን ይገባዋል። ተልዕኮውም ኩዴታውን መከላከልንና ተጻራሪ ኃይልም ካለ ያንን ማጥቃት ይሆናል። ሁኔታውን ለማረጋጋትና ለማስከንም ይታዘዛል። ሶስተኛ፣ የሀገሪቱ መከላከያ ሰራዊት በአንደኛ ደረጃ የተጠንቀቅ እዝ እንዲሆን ይደረጋል። ይህም የውጭ ኃይል ሁኔታውን ተጠቅሞ የሀገሪቱን ግዛታዊ አንድነትና ሉዓላዊነት እንዳይደፈር ለመቆጣጠር ነው። እንግዲህ ከ1 እስከ 3 ተራ ቁጥሮች የተዘረዘሩት መሰረታዊና ስትራቴጂያዊ ተግባራት በቅድመ ዝግጅት ሳይከናወኑ ነው በምንም ምትሃት ነው ኩዴታ አደረጉ የተባሉት ግለሰቦች መፈንቅለ መንግስት ሊያከናውኑ የሚችሉት። መጀመሪያ ሳይደረግ እንዴት ከሸፈ ይባላል? የአብይ አህመድ የህሊና የጋሻ ጃግሬዎች ስነ ልቦና የፈጠረው መፈንቅለ መንግስት መሆኑ ግልጽ ነው። በብዙዎች ግምት ሁኔታውን ተጠቅሞ የኮሎኔል አብይ አህመድ አገዛዝ የማይፈልጋቸውን ወገኖች በተለይም የአማራ ተወላጆችን ቅስም ለመስበርና የመሪዎቻቸውን ሞራል ለማድቀቅ የታለመ እኩይ ተግባር እንደሆነ አድርገው ወስደውታል። ለዚህ አባባል እንደማጠየቂያ ሊወሰድ የሚችለው ሁኔታውን ተከትለው አንዳንድ የውጭ ሀገር ሰዎች ሰሞኑን በተለያዩ መገናኛ ብዙሃን የሚረጩት መርዛማ ተንኮል ነው። በተለይም ሄርማን ኮን የተሰኘ የአንድ ባዕድ ሀገር ዜጋ የነዛውን ጸረ አማራ ስብከት ሁሉንም ዜጋ አስቆጥቶታል። በወገኖቹ ላይ የሚነዛውን የጥላቻና የእርስ በርስ ፍጅት ቅስቀሳ
ለዚች ሀተታ ምክንያት መነሻ ሊሆን ችሏል። በኢትዮጵያውያን ላይ ያነጣጠረውን ተደጋጋሚ መርዛማ ፕሮፓጋንዳና የጥፋት ዘመቻ ሰምቶ በዝምታ ለማለፍ አይቻልም። የውጭ የጥፋት ኃይሎች አደብ ሊገዙ ይገባቸዋል። ኢትዮጵያዊ ሁሉ አቅሙ የሚፈቅድለት መከላከል ያደርጋል። ኢትዮጵያዊ ሁሉ አቅሙ የሚፈቅድለትን መከላከል ያደርጋል። ሄርማን ኮሄንና ሌሎች ባዕዳን በኢትዮጵያ ላይ የሚያካሂዱት ያልተቋረጠ የእርስ በርስ እልቂት ዘመቻ አያስገርመንም። በእነርሱም ልንፈርድ አይገባንም። ምክንያቱም ከጠላት መርዝን እንጂ ማርና ወተትን አንጠብቅምና። ጥፋቱ የኛው የኢትዮጵያውያን ነው። ራሳችንን አስንቀናል፣ አዋርደናል። መተባበር ባለመቻላችን አቅማችንን አሳንሰናል። በጠላቶቻችን ዘንድ ተንቀናል። ሰውየውን ካልናቁ አጥሩን አይነቀንቁ ተብለን ተሽፎብናል። ታላቅ ሀገር እያለን ራሳችንን ዝቅ አድርገን ሀገራችንንም አሳንሰናል። በታሪክ የተከበረች ሀገር እያለችን እኛ ግን እሷን አላስከበርናትም። ሰድበን ለሰዳቢ አዋርደን ለአዋራጅ ዳርገናታል። ህዝቡን ያላከበረ አገዛዝ ያላት ሀገራችን ዓለም ያከብራታል ብለን መጠበቅ የለብንም። በስልጣን ሽኩቻ የሚደራጅን ህዝብ ለማፈን እየተገዳደሉ ኩዴታ ተጠንስሶብን አከሸፍነው የሚሉ ዘረኛ ግለሰቦች የሚጫወቱባት ሀገር ሆናለች ሀገራችን ኢትዮጵያ። ተደጋግሞ እየተነገረ ያለው ኢትዮጵያ በረጅም ታሪኳ አጋጥሟት የማያውቅ ችግር ላይ ወድቃለች። ይኸውም አንደኛ በዘር ጥላቻ መርዝ ተበክላለች። ቋንቋንና ዘርን ማዕከል ያደረገ አገዛዝ ወድቆባታል። ሁለተኛ በሀገራዊ መንግስት አትወከልም። ወደ መሳፍንት አገዛዝ በማምራት ላይ ያለች ነች ብለው የሚሰጉ አሉ። የህግ የበላይነትና ፍትህ ርትዕ እየቀረ የጅምላ ፍርድና በአደባባይ የመንጋ ብያኔ ተሰክቷል። እኛ ኢትዮጵያውያን መባባሉ እየቀረ እነርሱና እነዚያ በሚል የክፍፍል ቋንቋ ተመርዛለች። ሶስተኛ ሀገራዊ አንድነትን የሚያስከብርና ከውጭ ወራሪ የሚከላከል ኢትዮጵያዊ ጦር ሰራዊት አላት ብሎ ማለት ያስቸግራል። ተተኪውን ኢትዮጵያዊ ትውልድ ማዘጋጀት አልተቻለም። የባዕዳን ርካሽ ባህሎች፣ አሳፋሪና መርዘኛ ድርጊቶች ወጣቱ ትውልድን እየበከሉት ይገኛሉ። ስነ ምግባር እየጠፋ ራስ ወዳድነት እየተተካ በመሄድ ላይ ነው። መተሳሰብና መተዛዘን እየቀረ ስርቆትና ግድያ፣ ሸፍጥና መከዳዳት፣ ዝርፊያና ቅሚያ በቦታው ተተክተዋል። አምስተኛ ልመና፣ የጎዳና ተዳዳሪነት፣ ስራ አጥነት፣ ጎዘኔነትና ዋልጌነት በህዝብ ላይ ተጭነው ሰፍነው ተስፋፍተዋል። ታዲያ ምን እናድርግ ብለን መጠየቅ የዘውትር ተግባራችን መሆንም አለበት። ለዚህ ደግሞ መልሱ መጀመሪያ ጠላቶቻችን ካስተናዱልን የጥፋት ወጥመድ እንዳንገባላቸው አንድነታችንን አጠንክረን ከመከላከል ወደ ማጥቃት ደረጃ መድረስ አለብን። ከእርስ በርስ መከፋፈል የምንድነው የጠላት ፕሮፓጋንዳ ሰለባ ሳንሆን ስንቀር ብቻ ነው። ለጠላቶቻችን መመቸት የለብንም። ሀመሮሃ ለዲሞክራሲ ስርዓት መምጣት ትግላችንን ማስተባበር አለብን። ያለ ዲሞክራሲ ስርዓት ምንም መልካም ውጤት አይመዘገብም። የህዝብ የሽግግር መንግስት ፍላጎት ይከበርለት፣ ያስከብር በትግሉ። በኢትዮጵያዊነቱ የማይደራደረው ኢትዮጵያዊ ሁሉ ተባብሮ እንድትነሳ ጥሪያችንን እናስተላልፋለን። ኩዴታም ሆነ ጥገናዊ ለውጥ ለሀገራችን ዘላቂ መፍትሄን አያመጡም። ኢትዮጵያ ለዘላለም ትኑር። ህዝብ ለነጻነቱ ወያኔ ለሞቱ ገላጋይ የምር ትግል
ዛሬ የሀገራችን አጠቃላይ ሁኔታ ሲገመገም መሰረታዊ ቅራኔ ያለው በወያኔ ዘረኛና ጎጠኛ ቡድንና በኢትዮጵያ ሕዝብ መሃል መሆኑ ግልጽ ነው። የቅራኔ ወያኔ ከስልጣን እስካልተወገደ ድረስ የሚፈታ አይደለም። ወያኔዎች በኢትዮጵያ ከመወለዳቸው በቀር ኢትዮጵያውያን አይደሉም። ወያኔዎች በባዕድ ኃይሎች ተቃኝተው ኢትዮጵያን ከፋፍሎ ለመበታተን የመጡ ናቸው። የወያኔ መሰሪ ቡድንና ሰፊውን የትግራይ ሕዝብ አንድ አድርጎ ማየት ግን ስህተት ነው። የኢትዮጵያ ሕዝብ አጠቃላይ ደሙን አፍስሶ አጥንቱን ከስክሶ ያስተማራቸው የትግራይ ምሁራንና የተቀሩትም ከተለያዩ ብሔሮች የመጡ ሆዳም ምሁር ተብዮች ከወያኔ በመወገን በሕዝባችን ቁስል ጨው እየነሰነሱ ስለሆነ ጥያቄነታቸው የማይቀር ነው። የወያኔን ቀደምት ታሪክ ለጊዜው ብናቆየው እንኳን ለስልጣን ከበቃ በኋላ ያለውን 27 ዓመታት ብንገመግም ወያኔ ጸረ ኢትዮጵያና የሕዝቦቿ ጠላት ከመሆኑ ውጪ የምናገኘው ሌላ ምላሽ የለም። ለዚህ ነው ደግመን ደጋግመን በኢትዮጵያ ሕዝብና በወያኔ መሃል እየተካሄደ ያለው ገላጋይ የማያሻው መሰረታዊ ቅራኔ ነው የምንለው። ኢትዮጵያና ሕዝቧ ሰላምን እንዲያገኙና መብታቸውን እንዲጎናጸፉ ወያኔ ከስልጣን መወገድና ወደ ከርሰ መቃብሩ መውረድ አለበት። አንደኛ፣ በአሁኑ ሰዓት ኢትዮጵያን እየገዛ ያለው አምባገነን ቡድን ተቃዋሚዎቹ ይተባበሩ፣ ግንባር ይፍጠሩ ከተባለም ቁጥር 1 መስፈርቱ የወያኔ ከስልጣን መወገድ መቀበል አለመቀበል ላይ የተመሰረተ መሆን አለበት። ወያኔን አካቶ ሽግግር ጉንጭ አልፋ ከመሆኑ በላይ ኢትዮጵያን ይዞ ሊማሊሞ ገደል እንደመግባት የሚቆጠር ነው። ሁለተኛ፣ ለወያኔ ሌሎችም የክልል አፍቃሪዎች ዛሬ ሀገራችን በተለያዩ ክልሎች ተከፋፍላለች። የኦሮሞ፣ የአማራ፣ የደቡብ፣ የሶማሌ፣ የትግራይ ወዘተ። በክልል አገርን መከፋፈል የደቡብ አፍሪካ ቅኝ ገዢዎች ጥቁር አፍሪካዎችን ረግጦና አፍኖ ለመግዛት የፈጠሩት ቃል ነው። የእንግሊዝኛ ቃሉ ኪፕ አፓርት፣ ከፋፍለህ አስቀምጥ ማለት ነው። ሁሉም ጥቁር በየክልሉ ተመዝግቦ የክልሉ መታወቂያ ካርድ ይሰጠዋል። እንደ ደቡብ አፍሪካዊ መመዝገብ ስለማይችል የደቡብ አፍሪካ ፓስፖርት ግን የለውም። በነጮች መንግስት የተቆጠሩ ጥቁሮች ከአንድ የጥቁር መኖሪያ ወደ ሌላው ጥቁር መኖሪያ ክልል ወይም ነጮች በሚኖሩበት ክፍል መግባት እንዳይችል ይቆጣጠሩታል። ይህን የሚጥሱ ከሆነ ቅጣቱ ሕይወትን ጭምር ያስከፍላል። በኢትዮጵያም ወያኔ ሲገባ የተደረገው በቀጥታ ይሆን ነበር። ለምሳሌ ከኦሮሞና አማራ የተወለዱ የሁለተኛ ደረጃና ከዛ በላይ ያሉ ተማሪዎች ይህ ሁኔታ ደርሶባቸዋል። ከእናቴና አባቴ እንዴት እመርጣለሁ ያሉ ልጆች የሥራ ዕድል እንዲያጡና ገሚሶቹ ወደ እስር ቤት እንዲጣሉ ሆነዋል። ሶስተኛ፣ ዋናው ነገር መብትና ነጻነት በብሔር ቁጥር ብዛትና ማነስ የሚሰጥ አለመሆኑን መገንዘቡ ላይ ነው። መብትና እኩልነት የእያንዳንዱ ግለሰብ ዜጋ የማይገፈፍ ሰብአዊ መብት ነው። የእያንዳንዱ ዜጋ መብትና ነጻነት ባልተከበረበት አገር የብዙሃን መብትና ነጻነት አይከበርም። ዓለም አቀፍ የሆነው ሰብአዊ መብት ይህንኑ አጠቃለው የሚይዝ ነው። የወያኔ ዘረኛና ጎጠኛ ቡድን ለዚህ ሁሉ እውነት ባይተዋር ነው። አራተኛ፣ የተፈጥሮን ሀብት አስመልክቶ በአንድ ሀገር ውስጥ የሚገኙ የተፈጥሮ ሀብቶች ስንል በአገሪቷ የሚገኙ የተለያዩ ማዕድናትን፣ እጽዋቶችን፣ ደኖችና ጫካዎችን፣ አዋፋትና የዱር አራዊቶችን እንደ አባይ ያሉ ግዙፍና ገባር ወንዞችን፣ የአገሪቱን ዳር ድንበር፣ የአየር ክልሏን ጭምር ማለታችን ነው። እነዚህ ተፈጥሮ ያደለን ጸጋዎች በአንድ ክልል ወይም በሁለት ክልሎች ውስጥ ስለተገኙ የዛ ወይም የዛኛው ክልል ሀገር ንብረቶች ናቸው ማለት አይቻልም። እነዚህ ከላይ የተዘረዘሩ ጸጋዎች አሁን ያለው ትውልድ ብቻ ሳይሆን የሰው ልጅ የሚባለው በኢትዮጵያ ሳይሰፍር የነበሩ ናቸው። ይህ በሀገራችን ኢትዮጵያ ብቻ ሳይሆን በመላው ዓለምም በዚህ መልኩ ያለና የሚታይ ነው። በየትኛውም ሀገር የሰው ልጅ ውሃ ይጠጣል፣ አየር ይተነፍሳል፣ ጫካና ማዕድናት፣ አዋፋትና የዱር አራዊቶችም ነበሩ፣ ወደፊትም ይኖራሉ።
ስለዚህ የሁሉም የአገሪቷ ነዋሪ ህዝብ ንብረቶች ናቸው። አምስተኛ ሌሎቹ የወል ንብረቶች የአንድ ሀገር ህዝብ ለዘመናት አብሮ ሲኖር ብዙ ክንውኖች አካሂዷል። ጥቂቶቹን ብንጠቅስ ሀ ተጋብተዋል፣ ተዋልደዋል። ለ ልጆች አፍርተው አገር ተረካቢ ትውልድ አፍርተዋል። ሐመሩሃ የታሪክ ቅርጾችን በየደረሱበት የታሪክ ጊዜያት አምርተዋል ወይም አሻሽለዋል። መ ዓለም ሳይሰለጥን ክብረ መንግስትን በመጻፍ አገር እንዴት መተዳደር እንዳለበት አስተምረዋል። ሰ አውሮፓ ቤት መስራት ተስኖት በበረዶ ጫካ ሲማስን የኢትዮጵያ ህዝብ ከአንድ አለት ላሊበላን በማነጽ ቤት መስራት አስተምሯል። ረ የአክሱም ሐውልት ከድንጋይ አንጻው አቆመዋል ወዘተ። የአንድ ትውልድ ትልቅነቱ የሚለካው በደረሰበት የታሪክ ዘመን ራሱን መገምገም በመቻሉ ነው። የሚያሳዝነው ነገር የወያኔ ዘረኛና ጎሰኛ ገልቱ ቡድን በዚህ አኳያ የፈጸመው ወንጀል ትልቅ ነው። ገና ስልጣን በያዘ በአመቱ የገዳማትንና የአልባሳትን ክቡር የሆኑ ከወርቅ የተሰሩ መስቀሎችን በሙሉ በወመዘክር መጽሐፍት ቤት የነበሩ የብራና ለቆዳ የተጻፉ የታሪክ መጽሐፍትንና ቅርጻ ቅርጾችን ከሀገር በማስወጣት በኒውዮርክ ከተማ በሐራጅ ቸረቸረ። እስልምና በኢትዮጵያ የተጀመረው ነጋሽ በሚባል ንጉስ ጊዜ በትግራይ ነው በሚል ሳቢያ በአብዛኛው በአዲስ አበባ፣ በጅማ፣ በሐረርጌ ወዘተ መስጊዶች ውስጥ የሚገኙ መጽሐፍትን ወደ ትግራይ አዘዋውሯል። ገና ስልጣን እንደያዙ ሳምንት ሳይሞላው በብሔራዊ ባንክ ውስጥ የነበረውን የወርቅ ተቀማጭ ወደ መቀሌ ባንክ አዘዋውሯል። የኢትዮጵያ ሕዝብ በጋራ ያመረታቸውን የታሪክ ቅርሶችና ግንኙነቶች በማንቋሸሽ መለስ ዜናዊ ከትግራይ ሕዝብ በቀር ስለ አክሱም ሐውልት እናንተ ምን አገባችሁ በማለት አጠቃላይ የኢትዮጵያን ሕዝብ ዘለፈ። ዛሬ ወያኔ ሆድ አደሮችን በዙሪያው በመኮልኮል በሰፊው ሕዝብ የተቀጣጠለውን አመጽ በባዕዳንም ሙሉ ድጋፍ ጭምር ለጊዜው ሊገታው ችሏል። ይህ ግን በጭራሽ ዘላቂ አይደለም። ለዘመናት ግፍና በደል የተፈጸመበት ሕዝብ አዳዲስ የትግል ስልቶች ማውጣቱ፣ አዳዲስ የትግል መንገድ መቀኘቱ፣ አዳዲስ የትግል ስልቶች መቀየሱና ትግሉን ወደ ትጥቅ ትግል ማሸጋገሩ የማይቀር ነው። የነጻነት ፋና ዛሬ ይበራል ባይባልም የነገ መሆኑ አያጠራጥርም። ኮሎኔል መንግስቱ ኃይለማርያም ያን ቆራጥና ጀግና ትውልድ በየሜዳው እየዘረረ ለእናትና አባቶቻቸው ልጆቻቸውን ሬሳ እንደሸጠ ለሁላችንም መራራ ትዝታ እንደሆነ አለ። ዛሬ የሚጽፈን ትልቅ ነገር ያ አረመኔ ኮሎኔል ለዘረኛና ጎጠኛ የወያኔ ቡድን በር ከፍቶና መንገድ አዘጋጅቶ መፈርጠጡ ነው። መንግስቱ በህዝብ ደም የታጠበና የጨቀየ በአሜሪካ ድጋፍ ህይወቱን አተረፈ። ኮሎኔል መንግስቱ በኮሎኔል አብይ አህመድ ተተካ። ኮሎኔል መንግስቱ የግራ ርዕዮተ ዓለም ተከታይ ነኝ ሲል፣ አዲሱ ኮሎኔል ደግሞ የጠባቡና ዘረኛ ወያኔ ርዕዮት ተከታይ ሆነ። ይህኛው ከቀደመው ብልጣብልጥ ቢሆንም በይዘት ልዩነት የላቸውም። በየረበት ቦታ የሰላምና የብልጽግና ሐዋርያ ለመሆን እየሞከረ ነው። ዛሬም ሆነ በዓለም ታሪክ ምንጊዜም ሰላምን ያጠፉት በሰላም የሚሳለቁ ናቸው። ዋ ሰላም በስምሽ ስንት ግፍ ተሰራ ከማለት በቀር ምን ማለት ይቻላል? ከሁሉም የበለጠ የሚገርመው የኤርትራና የኢትዮጵያ ችግር በሰላም ይፈታል ማለቱ ነው። በወያኔ በሻዕቢያ መሃል ያለው አለመግባባት ሻዕቢያ ከኢትዮጵያ ጋር ያለው ልዩነት ተምታተውበት ይሆን? መጀመሪያ መታወቅ ያለበት ወያኔ በመወለድ ካልሆነ በተግባሩ በሞላ ጸረ ኢትዮጵያ ነው። በወያኔና በሻዕቢያ መሃል የግንኙነታቸው መሻከር ዋነኛው ምክንያት ወያኔ ስልጣኑን ሙሉ ለሙሉ ከያዘ በኋላ ኢትዮጵያን በግሉ በመበስበስ ትግራይን ለማልማት በመፈለጉና ለሻዕቢያ ማካፈል ባለመፍቀዱ ነው። በባድመና ዛላንበሳ እንዲሁም በአዲሮ በድንበር
ምክንያት የተነሳው ግጭት የዚህ ሁኔታ ተቀጥላ ነው። አንድ ነገር አስተዳድራለሁ የሚል መንግስት ህገ መንግስት ያለው ሲሆን ነው። በቅድሚያ የወያኔ ህገ መንግስትን ብናይ አንቀጽ 39ን ማየቱ በቂ ነው። ብሔሮች አብረው መኖር ካልፈቀዱ ከአንድ ዓመት በፊት ማመልከቻ አስገብተው ነፃ ሀገር ሊሆኑ ይችላሉ ይላል። ጨቋኙ ማን ሊሆን ነው? ስልጣን ላይ ያለው ወያኔ ካልሆነ። ወያኔ ብሔሮችን በአፓርታይድ ክልሉ ከፋፍሎ ሀገራችን ብዙ ብሔርና ብሔረሰቦች ስላላት የኢትዮጵያ ህዝብ ብሎ አይጠራም። የሚጠራው ህዝቦች ብሎ ነው። ከወያኔ በስተቀር የአንድን ሀገር ህዝቦች እያለ የሚጠራ መንግስት የለም። ከኢትዮጵያ በቁጥር የበለጠ ብሔር ያላት ናይጄሪያ፣ አሜሪካ፣ ብራዚል፣ የላቲን የአውሮፓ ሀገሮች፣ የኤሲያና የቻይና የህንድ ሀገሮች ጭምር ህዝብ እያሉ ነው የሚጠሩት። አንድ ሀገር ከአጎራባች ሀገር ጋር ሰላም ሊፈጥር የሚችለው አጎራባቾቹ ሀገር ዲሞክራሲያዊና በህዝብ ፍላጎት ምርጫ ስልጣንን ሲይዝ ነው። በኤርትራ ሰላምም የህዝብ መብትም የለም። ዛሬ በዓለም ላይ ካለምንም ህገ መንግስት አንድ አምባገነን እንዳሻው የሚገዛበት ሁኔታ ነው ያለው። ከሱ ጋር ሆነው ይታገሉ የነበሩ 8 የአመራር አካል አባሎች ዛሬ የሚገኙት በምጽዋ በኮንቴነር ውስጥ ታስረው ነው። በዛ ቃጠሎ ከ40 እስከ 60 ዲግሪ ሴንቲግሬድ በሚሆን በረሃ ውስጥ በሙቀት እየተለበለቡ ናቸው። የምዕራቡ ሀገር ጋዜጠኞችና የተባበሩት የዓለም መንግስታት የሰብአዊ መብት ክፍል እንደገለጹት ከዛ እስር ቤት በህይወቱ የወጣ እስረኛ እስከዛሬ የለም። ዘመድ አዝማድ ሊጎበኛቸው አይፈቀድለትም። የኢትዮጵያ ህዝብ ከኤርትራ ህዝብ ጋር ምንም ጥላቻ የለውም። በራሱ ፍላጎትና ምርጫ ሳይሆን በአምባገነኑ መሪ ኢሳያስ አፈወርቂና በባዕዳን ሴራ የተወሰነ ስለሆነ ነው እንጂ ኤርትራ ሌላ ሀገር ነው ብሎ አያምንም። በተለያየ የታሪክ ዘመናት ኮሎኒያሊስቶች በቅኝ ገዢነት ስለገዙ ብቻ እውነቱ አይለወጥም። የኤርትራ ህዝብ ዲሞክራሲያዊ መብት አግኝቶ ለመምረጥ እድል ቢሰጠው ኖሮ ከዚህ የተለየ ፍላጎት አያሳይም። ለእድገትና ብልጽግናው በሁለቱ ሀገሮች ስልጣን የጨበጡት ጠባቦችና አምባገነኖች ተወግደው በጋራ ሲኖሩ ነው። ከዚህ በተረፈ ከ100 ሚሊዮን የሚበልጠው የኢትዮጵያ ህዝብ በወያኔ እና ሻቢያ የእከክልኝ ልከክልስ ደባ የባህሩ በር ተዘግቶበት የጅቡቲ ጥገኛ ሆኗል። ኤርትራ የሚለው ቃል በግዕዝ በትግርኛ ወይም በአማርኛ መዝገበ ቃላት ውስጥ ቢፈለግ ትርጉሙ አይገኝም። ቃሉ የላቲን ሲሆን ትርጉሙ ቀይ ባህር ማለት ነው። ጣሊያን ይህንን የውሰት ቃል ወስዶ አንድ የሆነ ህዝብ በሁለት ከፍሎታል። ወያኔ የኢትዮጵያ መሰረታዊ ጠላት ነው ስንል ካለምንም ምክንያት አይደለም። ወያኔ በዙሪያው ሰብስበው እኔ አለሁላችሁ እያለ የስልጣን ባለቤት ናችሁ ቢላቸውም ተለጣፊዎቹን በመጨረሻ ግን እንደ ቡትቶ ጨርቅ ወርውሮ እንደሚጥላቸው ደጋግሞ አሳይቷል። ሆድ አደሮች ከታሪክም ሆነ ከሚያዩት መማር ስላልቻሉ በየተራቸው ሞታቸውን እየተጠባበቁ ይገኛሉ። ኢትዮጵያ ሀገራችን ዛሬ ጠባቂም ሆነ ተንከባካቢ መንግስት የላትም። ቆዳዋ ተኮማትሮ ዳር ድንበሯ ተደፍሮ ህዝቦቿ ጠባቂ እንዳጣ የበግ መንጋ በየክልሉ ታጉረው በጎሪጥ እንዲተያዩ ተደርጓል። ኢትዮጵያ ሀገራችን ለክፉ ቀን ይደርሱልኛል ያለቻቸው ልጆቿን በየምክንያቱ ተከፋፍለው የመፍትሄዋ አካል ከመሆን ፈንታ የችግሯ አካል ሆነዋል። በቅድሚያ ለራሱ ተደራጅቶ ህዝብንም አደራጅቶ ለፍጻሜው ድል ማድረስን ትተው ለወያኔ የግፍ አገዛዝ አጋልጠዋታል። ጥንትም ለሀገራችን በጎን ነገር ለማይመኙ ባዕዳን ኃይሎችም ዛሬ ያሻቸውን ማድረግ እንዲችሉ ሰፊ በር ተከፍቶላቸዋል። እነዚህ የባዕድ ኃይሎች ይህን የመሰለ ደባቸው በዋናነት መጠቀም ያደረጉት የምሁሩን ክፍል ነው። ታሪክ በተደጋጋሚ እንዳሳየን ከውስጥ የተነሳ ጠላት የሚያደርሰው ጉዳት ከውጭ ከመጣ ጠላት በጣም የላቀ ነው። ከራሳችን ተሞክሮ ብንነሳ በ1966 ዓመተ ምህረት በኢሃፓ ይመራ የነበረው አገር አቀፍ ትግል በከፍተኛ ደረጃ የጎዱት ሁለት ከውስጥ የወጡ የአመራር አካል አባሎች ናቸው።
እነዚህ ግለሰቦች የድርጅቱን መዋቅር ለፋሽስቱ ደርግ በማጋለጥ ወይም በየእርከኑ ውስጥ ያሉትን ቆራጥ ታጋዮች በመጠቆም ይህ ነው የማይባል ጉዳት አድርሰዋል። መጨረሻው ዋነኛው አንጃ ብርሃነ መስቀል ረዳ ዳግም ኢህአፓን አዋቅራለሁ በማለት ወደ ሰሜን ሸዋ ተጓዘ። ደርግም ያፈላልገው ስለነበር ገበሬዎች እጁን ይዘው ለደርግ አስረከቡት። የባንዳና የካዲሞት መጨረሻው አያምርም እንደሚባለው በደርግ ተረሸነ። እንደ ኢህአፓ ቆራጥ ጀግኖች መስዋዕትን ከፍሎ የአሳፋሪ ባንዳ ሞቱን ተከናነበ። ባንዳና ካዲዎች ድሮም ሆነ ዛሬ በተግባር ተመሳሳዮች ናቸው። ህዝብ የስልጣን ባለቤት መሆኑን ይፈሩታል። የሚያስቀድሙት ሆዳቸውንና ለስልጣን ያላቸውን ፍላጎት ብቻ ነው። ዛሬም በሰሜን አሜሪካ የሚገኙትን የዲያስፖራ ነዋሪዎች ገንዘብ አጠረን እንጂ ወያኔ ተዳቅሟል፣ ህዝቡ ተነስቶበታል እያሉ በህዝብ ስም ገንዘብ እያሰባሰቡ ናቸው። ድርጅት ፈጥረናል እያሉ በወረቀት ላይ እንጂ በተግባር የሌሉ ድርጅቶችን ስም ይደረድራሉ። ወያኔም ካራጋኖ እየሆነላቸው ትግሉ ተወዝፎ እንዲቀር የተቻላቸውን እያደረገ ነው። ወያኔ የጠራ የፖለቲካ ሙኔት መንጃ ትግል ትጥቅ ተመክሮ ያለውን የኢህአፓን ስም ሲጠራ ግን አይሰማም። አዲሱ ኮሎኔልም እንደዚሁ። ወያኔም ሆነ ኮሎኔል አብይ አህመድ የተለያየ ቅጽል ስም እየሰጧቸው በዙሪያቸው የሚደረድሯቸው ድርጅት ነን ባዮች የሚፈልጓቸው ለተለያየ ምክንያቶች ነው። ለምሳሌ አንድ በተለያየ የሀገሪቱ ክፍሎች የተነሳውን ህዝባዊ ትግል ማቀዝቀዣ ሆነው እንዲያገለግሉት። ሁለት በተለያዩ የሀገሪቱ ተረካቢ ወጣት ቡድን ተቀጣጥሎ በመካሄድ ላይ ያለውን ህዝባዊ ትግል ውስጥ አስፈላጊውን አስተዋጽኦ እንዳያደርግ ለማኮላሸት። ሶስት ህዝብን እርስ በራሱ እንዲሳለል በየቦታው በጆሮ ጠቢነት እንዲያገለግሉ ለማድረግ። አራት በየቦታው በእስር ቤት በታሰሩና ሲየል የከፋ ግርፋት እንዲያካሂዱ ወዘተ ነው። ጥያቄው ጥቂት እስረኞችን እየለቀቁ የነሱን እጥፍ የሚሆኑ በእስር ማቆሩ ሁሉም እስረኞች እስካልተፈቱ ድረስ ለማወናበድ እንጂ የሚሰጠው ለውጥ የለም። አምስት ዛሬ ኢትዮጵያውያን በአገራቸው ብቻ ሳይሆን በስደት በሚኖሩባቸው አገሮች ጭምር በሰላም እንዳይኖሩ እየተደረጉ ናቸው። ወያኔ በሱዳንና ኬንያ ጋር እየተመሳጠረ ያስገድላቸዋል፣ አሊያም የራሱን ነፍሰ በላዎች በማሰማራት ይገላቸዋል። ከላይ የተዘረዘሩትን የዘረኛውን ወያኔ ግፍ ለመቋቋም ያለው ብቸኛ መንገድ የተጀመረውን ህዝባዊ አመጽ መቀጠልና በአገር አቀፍ ደረጃ ማጠናከር ነው። በ1996ቱ አብዮት ከዳር እስከ ዳር ሁሉም የህብረተሰብ ክፍል ማስነሳቱ ለዛሬው አመጽ ምሳሌነቱ እጅግ ግዙፍ መሆኑን መዘንጋት የለበትም። በዚህ አኳያ ብዙ ይቀረናል። ወጣት ሴቶች በሚገባ ተደራጅተው የትግሉ አካል እስካሁን አልሆኑም። መምህራን፣ ተማሪዎች፣ አስተማሪዎች፣ አርሶ አደሩ ጭምር በሚገባ ተደራጅተው የትግሉ አካል መሆን አልተቻላቸውም። ወያኔ የኢትዮጵያን ሰራተኞች ማህበራትን አፈራርሶ በዘርና በጎሳ ተከፋፍለው እንዲደራጁ አድርጓል። ሁሉም በየክልሉ ቋንቋ ብቻ እንዲነጋገር ሆኗል። የአማራ ሰራተኞችም ሴቱም ወንዱም የደቡብ ሰራተኛ ከኦሮሞ ወይም ከሶማሌው ተዋይተው የጋራ ችግራቸውን ሊፈቱ እንዳይችሉ ሆነዋል። የኢትዮጵያ ሰራተኞች ማህበር ቀድሞ በአዲስ አበባ በእነ አበራ ገሙና በድሬዳዋ የምድር ባቡር ሰራተኞች ማህበር ተደራጅቶ መብቱን ለማስከበር ያደረገው ትግልና የከፈለው መስዋዕትነትም በቀላሉ የሚገመት አይደለም። ፋሽስቱ ደርግም ስልጣን ከያዘ በኋላ መብቱን ለማስጠበቅ ከፍተኛ ትግል አካሂዷል። በኋላም ኢህአፓ ስር ተካቶ የራሱን መሪዎች በተለያዩ በርካታ ፋብሪካዎች ውስጥ በዲሞክራሲ መንገድ እየመረጠ የደርግን መንግስት መውጫና መግቢያ አሳጥቶ እንደነበር የሚታወስ ነው። ይህ በተራዘመ ጉዞ ውስጥ ትግል ካለ መስዋዕትነት እንደማይገኝ ያወቀ የሰራተኛ ማህበር ድንቅ የምንላቸው የአመራር አባሎቹን ሊያጣ ችሏል። የእነዚህ ጀግኖች ታሪክ ሁልጊዜ በኢትዮጵያ ህዝብ ልብ ውስጥ ተመዝግቦ ይኖራል።
ወያኔ ከላይ ዘረዘረውን በቋንቋና በጎሳ ላይ የተመሰረተውን የሰራተኛ መከፋፈል ያመጣው ሰራተኛው በአግባቡ ቢደራጅ የመብቱ ባለቤት ራሱ እንደሚሆን ስለሚያውቅ ነው። ህዝብ በያለበት ቦታ ለሀገሩና ለመብቱ ከፍተኛ መስዋዕትነትን ከፍሏል፣ ወደፊትም ይከፍላል። ቀድሞ በቀደሙት የሀገራችን ጀግኖች በኋላም በኢህአፓ ስር ተደራጅተው ከፍተኛ መስዋዕትነት ከከፈለው ትውልድ ልንማር የምንችለው ሀቅ ይህንን ነው። ወያኔና በሱ ስር የተካተቱት ሆድ አደሮች ይህ የሚያዋጥላቸው አይደሉም። ይህን ሳይወዱ ተገደው ግን ሊውጡት የሚገደዱበት ጊዜ ሩቅ አይሆንም። በእኛ ሀገር ብቻ ሳይሆን በየትኛውም የዓለም ክፍል ገዢዎች የአንድን ሀገር መልካም ምድር አጠቃለው ለመግዛት የመጨቆኛ አውታሮችን አጠቃለው መቆጣጠር ይኖርባቸዋል። ለምሳሌ ያህል የጦር ኃይሉን፣ የፖሊስና የጸጥታ ኃይልን፣ የፍርድ ስርዓቱንና ቢሮክራሲውን አጠቃለው ይይዛል። ህዝባዊ መንግስት እስካልተመሰረተ ግን መንግስት በማንኛውም ቦታና ሁኔታ የሚያስጠብቀው የሁሉንም ህዝብ መብት ሳይሆን የጥቂቶቹን ክፍል ብቻ ነው። መንግስቶች ይህንን መሰል ይዘት በያዙበት አገሮች ሁሉ ሰላምና መረጋጋት የሚታሰብ አይደለም። ዛሬ በሀገራችን ያሻውን እያደረገ ያለው ዘረኛና ጎጠኛ የወያኔ አምባገነን ቡድን የሀገሪቷ የሆኑትን የገቢ ምንጮች፣ የኢንዱስትሪና የማዕድን ሀብቶች፣ የደንና የውሃ ጸጋዎች ጭምር ወዘተ በራሱ ቁጥጥር ስር አድርጎ ራሱን ከሁኔታው ነፃ የሆነ በማስመሰል በአዲሱ ኮሎኔል አማካኝነት የተፈጸሙ በማስመሰል እንድንቀበለው እየጣረ ነው። አዲሱ ኮሎኔል በራሱ የማይንቀሳቀስ መሆኑ የማይታወቅ ይመስለዋል። ኢህአፓ እጅግ በጣም ቀድሞ ወያኔና አዲሱ ኮሎኔል የአንድ ሳንቲም ሁለት ገጾች መሆናቸውን ስለተገነዘበ ህዝብ አገሩን ነቅቶ እንዲጠብቅ አሳስቧል። በራሱ በወያኔ መሰሪነት ብቻ ሳይሆን ለወዳቸው ባደሩና በጥይት የተጠመቁ ልክፍተኞች ፈጥነው ከጎኑ ተደረደሩ። አገራችን ከጨለማ ወጥታ ብርሃን ታያለች ያለው ህዝባችንም ከፍተኛ የመሬት መንቀጥቀጥ እንደመታት ሀገር ኑሮና ህይወቱ ከአዘቅት ሰጠና በባዕዳን ቅኝ ገዢዎች ሳይሆን ከትግራይ በተወሰኑ የወያኔ አንበጦች ተወረረ። እነዚህ ዘረኞች በዲሞክራሲ መለኪያ ቢሰፈሩ ነፃ ልናወጣ መጣን ለሚሉት ብዙሃን የትግራይ ህዝብም የቆሙ እንዳልሆኑ ተጨባጭ ሁኔታው አረጋገጠ። ከሽሬ ከመቀሌና ከአድዋ የተውጣጡ ጸረ ኢትዮጵያ ህዝቦቿ ጠባብና ዘረኛ ቡድኖች እንጂ ታዛዥነታቸው ለሻቢያና ለባዕዳን ኃይሎች ብቻ ነው። ኮሎኔል አብይ አህመድ ዛሬ በየቦታው እየተዘዋወረ በራሱ ውሳኔና ችሎታ የሚንቀሳቀስ መመሪያ ጭምር የሚሰጥ መሆኑ እየገለጸ ነው። ለጊዜውም ቢሆን ብዙ የዋዎችን የፖለቲካ ገልቶችን አወናብዷል። በመከራ የተፈተነውና በችግር እየታመሰ ያለው የኢትዮጵያ ህዝብ ግን ማሳመን የሚችል አይሆንም። ከስር ሆነው የሚዘውሩት ጥቂት የወያኔ ጠባብና ዘረኛ ቡድኖች ናቸው። ኮሎኔል አብይ አህመድ የኮማንድ ፖስቱን አስነሳለሁ፣ እስረኞችን አስፈታለሁ እያለ ሲናገር ተደምጧል። ይህ ሊሆን የቻለው በሱ ችሮታ ወይም እሱን በሾመው ወያኔ ሳይሆን በህዝብ የመረረ ትግልና በከፈለው መስዋዕትነት መሆኑ ህዝባችን በደንብ ያውቀዋል። የወያኔ አከርካሪ አጥንት በህዝብ ትግል ተመቷል። የውጭ ምንዛሪ እየተሟጠጠ ስለሄደ ከውጭ ሊያስገባ የሚፈልገውን ሁሉ ሊያስገባ አልቻለም። ትግሉ ከቀጠለ ለራሱ ወታደሮች ጭምር የሚከፈለው ስለሚሟጠጥበት በእሱ ላይ ጠመንጃውን እንደሚያዞሩ በደንብ ይገነዘባል። ኮሎኔል አብይ አህመድ የኮማንድ ፖስቱን አስነሳለሁ፣ እስረኞችን እፈታለሁ፣ እርቅና ሰላም አወረዱ፣ ለኢትዮጵያ አንድነት በውስጥና በውጭ ሰላም ህብረት በር ከፈትኩ ወዘተ እያለ ነው። የተወሰኑ እስረኞች የተለቀቁ ቢሆንም በብዙ ሺህ የሚቆጠሩ እስረኞች በሁሉም ክልሎች እየታሰሩና እየተሰቃዩ እንዲሁም ከቤት ንብረታቸው እየተፈናቀሉ ነው። እነዚህ ሁሉ በወያኔ ወይም በኮሎኔል አብይ የተሰጡ ስጦታዎች ሳይሆኑ ህዝባችን በተራዘመ ትግሉ በከፈለው መስዋዕትነት ብቻ ነው። በአሁኑ ጊዜ እየተከታተለ የሚወጣው አዋጅ ለህዝባችን የሚሰጠው ፋይዳ ይኖራል ተብሎ ሳይሆን የትግሉን አቅጣጫ ለማስለወጥና ወያኔ ሊደርስበት ከሚችለው አደጋ ራሱን ለማዳን
የስልጣን ባለቤትነትን ላለማጣት ነው። አዋጁ ተነሳም አልተነሳ ወያኔ ለ27 ዓመት እየፈጀ ህዝብን እያስራበ እያፈናቀለ ኖሯል። ወያኔ ሻቢያን ከበረሃ ህይወታቸው ጀምሮ በከፍተኛ ደረጃ ሲደግፏቸው ከኖሩት አገሮች ስዊድንና ኖርዌይ የመጀመሪያዎቹ ናቸው። አዲሱ የወያኔ ጠቅላይ ሚኒስትር ከኤርትራ ጋር ያለንን ችግር በዲፕሎማሲ መንገድ እንፈታዋለን ብሎ ሲናገር ሰንበትበት ብሏል። ኢትዮጵያ ሀገራችን አጥብቆ የሚጠላ ዘረኛ ቡድን የሀገሪቷን ፍላጎትና ጥቅም ባልጎዳ መንገድ አንዱን ችግር ይፈታል የሚል እምነት ኖሮን ባናውቅም የስዊድን ቴሌቪዥን ጣቢያ ጠቅላላ የስምምነቱን ዝርዝር በሰፊው በምሽት ዜናው አሰምቶናል። የቴሌቪዥኑ ጣቢያ ጋዜጠኛ አስመራ ከተማ በመሄድ የማነ ገብረ መስቀል በመባል የሚጠራውን የኤርትራ ማስታወቂያ ሚኒስቴር ቃለ ምልልስ ሲያደርግ አዳምጠናል። የመጀመሪያው ጥያቄ የሁለቱ አጎራባች ሀገሮች ያለው አለመግባባት ምስራቅን በአጠቃላይ ችግር ውስጥ ሊከት የሚችል ይመስለናል። የችግር በሰላም የሚፈታ ይመስሎታል? የማስታወቂያ ሚኒስቴር የማነ ገብረ መስቀል መልስ እኛ ተጎራባች አገሮች ብቻ ሳንሆን ወንድማማቾች እና የጋራ ቋንቋም የምንናገር ነን። በፈረንጆቹ አቆጣጠር በ1998 እስከ 2000 አልጀርስ ላይ ባደረግነው የተባበሩት የዓለም መንግስታት ተወካዮች በተገኙበት ያቀረብነው ጥያቄ ባድሜ በአጠቃላይና ዛላምበሳ እንዲሁም አዲሮብን ጨምሮ የኛ ስለሆኑ ይመለሱልን የሚል ነበር። ይህ የተባበሩት መንግስታት ተወካዮች በተገኙበት የተደረገው የፍርድ ውሳኔ ሁለቱም ወገኖች ይግባኝ ማለት እንደማይችሉ ተገልጿል። ህወሓት ይህን በመጣስ ጦርነት ከፈተብን፣ እኛም ራሳችንን መከላከል ስላለብን ጦርነት ውስጥ ገባን። በዚህ ጦርነት ከኛ በኩል 40,000 ተዋጊዎች ሲያልቁብን በግምት ከነሱ በኩል ከ70 እስከ 80,000 የሚሆኑ ወጣቶች አልቀዋል። በእኛ በኩል አሁንም ይህንን የሚቀበሉ ከሆነና ሙሉ በሙሉም ተግባራዊ ለማድረግ ከተነሱ የማንቀበልበት ምክንያት የለም በማለት ደምድመዋል። ይህ ጥያቄ የኤርትራው ፕሬዝዳንትና የወያኔ ኮሎኔል የሚወስኑት ሳይሆን በመሰረቱ የሁለቱም አገር ህዝቦች የሚመልሱት ጥያቄ ነው። ሰላም የሚገኘው በሁለት ህዝብ በሙሉ ድምጽ ባልመረጣቸው ግለሰቦች ውሳኔና ስምምነት አይደለም። የዚህ መሆን ለወደፊትም ቢሆን ደም ሊያፋስስ የሚችል ጎዳናን ይከፍት እንደው እንጂ ሰላምን የሚያመጣ አይደለም። በሌላ በኩል ይህ ሁኔታ ለኢትዮጵያ የታገለን ነን የሚሉ ድርጅቶችን መፈተኛ ጥያቄ ነው። በአሁን ጊዜ እንደሚታየው ወያኔ በህዝብ ትግል ተወጥሮ እያለ ለሆዳቸውና ለሹመት ያቆበቆቡ ድርጅት ተብዮች ወደ አዲስ አበባ እየጎረፉ ናቸው። ወያኔ ተዳክሟል፣ አዲሱ ኮሎኔል መደገፍ አለበት። የወያኔ ባለስልጣኖች ገሚሱን እየሻረ ገሚሱን ጡረታ እያስወጣ ነው እያሉ ይገኛሉ። አዲሱ ኮሎኔልም ሰላም እየመጣ ነው የሚለው ሰበካውን በውጭና በአገር ቤት እየሰበከ ነው። መሬት ላይ ያለው እውነት ግን የሚያሳየውና እየመሰከረ ያለው እውነት ተቃራኒው ነው። ጁላይ 2 በስዊድን ቴሌቪዥን ጣቢያ እንደተገለጸው ኢትዮጵያ የተለያዩ ጎሳዎች ወደ እርስ በርስ ጦርነት እየገቡ ናቸው። ከኤፕሪል እስከ ጁን መጨረሻ በጌዲዮና በምዕራብ ጉጂ ክልል ነዋሪዎች መሃል በተነሳው ጦርነት ሳቢያ 800,000 የሚሆኑ በደቡብ ኢትዮጵያ ያላቸውን ቤትና ንብረት እየለቀቁ ተሰደዋል። እነዚህ ስደተኞች በአብዛኛው የኦሮሞ ብሔር አባሎች ናቸው። የስዊድን ቴሌቪዥን ጣቢያ የተባበሩት የዓለም መንግስታት ይህንን መግለጹን ተናግሯል። ካተታውን በመቀጠል ለቀድሞ ጠቅላይ ሚኒስትር ስልጣኑን መልቀቅ ዋነኛው ምክንያት ወያኔ በስልጣን ላይ እስካለ ድረስ ለዘላቂ ሰላም መሰረት ለመጣል ባለመቻሉ ብለዋል። ዛሬ ሀገራችን ኢትዮጵያ ያለችው መንታ መንገድ ላይ ነው። የሀገሪቱ ችግርም ብዙ መልክ ያለው ከትውልድ ትውልድ ሲተላለፍ የኖረ መሆኑ ግልጽ ነው። ይህ ዘመናት ያካተተ ውስብስብ ችግር አንድን ሰው በብቸኛ መሪነት ላይ አስቀምጦ የሚፈታ ሊሆን በጭራሽ አይችልም። የዓለም ህዝብና የኛም አገር ተመክሮ ይህንን አያሳይም። የሩቁን ለጊዜው በንተው የአፍሪካን ተመክሮ ብናይ
ሁሉም መሪ የተባሉ ስልጣናቸውን እስካደላድሉ ብዙ ቃል ለህዝብ የገቡ ቢሆኑም መጨረሻው አምባገነን አገዛዝን መፍጠርና ምዝበራን ብዝበዛን ማጣጣፍ ነው። በእነዚህ ሁሉ ሀገሮች የመደራጀት በነፃ የመናገርና ተቃውሞን ማሰማት ፍትህና ርትዕ ከገዢው ክፍል ቁጥጥር ውጪ በሆነ የፍርድ ስርዓት ማግኘት ወዘተ አልቻሉም። የደቡብ አፍሪካ ህዝብ ለ84 ዓመታት በአፓርታይድ ስርዓት ተቀይዶ መብት የሚባለው ክቡር ጸጋ ሁሉ ተገፎ ኖሯል። በተራዘመው ጸረ አፓርታይድ ትግልም የከፈለው መስዋዕትነት ቀላል አልነበረም። ከአንዱ የሀገሩ ክፍል ወደ ሌላው እንዳይዘዋወር፣ ነጮች በሚሄዱበት አውቶቡስና ባቡር እንዳይጓጓዝ፣ ፈረንጆች በሚጸዳዱበት ቦታ እንዳይጸዳዳ፣ ማዕድን ለመቆፈር ለነጮች በግርድናና በአሽከርነት ለማገልገል በፖሊስነት ተቀጥሮ የራሱን ወገኖች ለመፍጀት እንጂ ከተቀረው የሥራ መስኮች ሁሉ ተገሎ ያን ሁሉ ዘመናት አሳልፏል። ከዚህ ሁሉ የትግልና የስቃይ ዘመን በኋላስ ዛሬ የደቡብ አፍሪካ ጥቁር ህዝብ ኑሮ ምን ይመስላል? በጌቶ የሚኖረው ህዝብ ቁጥሩ ጨመረ እንጂ አልቀነሰም። የአገሪቱ ትላልቅ ኢንዱስትሪዎች ለም የእርሻ ቦታዎች የተያዙት ስቃይ ያሳያቸው በነበረው ነጭ የአውሮፓና የሰሜን አሜሪካ ከበርቴዎች ነው። የመዳብ፣ የእንቁ፣ የወርቅ፣ እንቁ፣ የኮንቴል ወዘተ የማዕድን ቦታዎች ከ80 በመቶ በላይ የተያዙት በእንግሊዝና የአሜሪካ ከበርቴዎች ነው። ማንዴላ ጥሩና ጠንካራ በትግልም የተፈተነ መሪ ነበር። ታዲያ ምን ያደርጋል? ከአንድ ማንቆርቆሪያ የሚፈስ የፖለቲካ ስልጣን መጨረሻው አላማረም። ውጤቱም ከላይ ለመግለጽ እንደተሞከረው ለህዝብ ስቃይን እንጂ እድገትንና ብልጽግናን አላስገኘም። ኢህአፓ አገራችን ከገባችበት የፖለቲካ አዘቅት እንድትወጣ ከተፈለገ የሚከተሉትን ሁኔታዎች መሟላት አለባቸው ብሎ ያምናል። አንደኛ፣ ሁሉን ያካተተ የሽግግር መንግስት ለማቋቋም ጥሪ ማድረግ። ሁለተኛ፣ በወያኔና በሻዕቢያ የተደገፈውና እስካሁን በተግባር ላይ ያለው ወያኔያዊና ጸረ ኢትዮጵያ ህገ መንግስት መሻር። ሶስተኛ፣ በህዝብ ላይ ግፍ የፈጸሙትና የአገሪቱ ንብረት ያራቆቱትን በሙሉ በቁጥጥር ስር መዋል፣ ንብረታቸውን ማገድ። አራተኛ፣ የህዝብን በነፃ የመደራጀት፣ በነፃ የማሰብ፣ ተቃውሞን የማቅረብ ወዘተ መብቶችን መፍቀድ። አምስተኛ፣ ክልል የሚባለውና በወያኔ የተቀረጸውን የፌደራል አከፋፈል መሻር። ከወያኔ የተለየ ዲሞክራሲያዊ የሆነና በሌሎች አገሮች በተግባር ላይ የዋለ የተሻለ ውጤት ባሳየ የፌደራል አወቃቀር መተካት ይቻላል። የኢትዮጵያ ህዝቦች የሚለውንም ቃል ጨርሶ መውጣት አለበት ብለን እናምናለን። ብዙ ብሔሮችና ብሔረሰቦች ያሉባቸው ሀገሮች ብዙ ናቸው። ለምሳሌ ደቡብ አፍሪካ፣ ሌሎች የአፍሪካ ሀገሮች፣ የምዕራብ አውሮፓ ሀገሮችና አሜሪካ ወዘተ ብዙ ብሔርና ብሔረሰቦች ይኖሩባቸዋል። ህዝቦች ተብለው ግን አይጠሩም። የሚጠሩት የደቡብ አፍሪካ፣ የአሜሪካ፣ የኖርዌይ፣ የካናዳ ህዝብ በመባል ነው። የዚህ አይነት ስያሜ አሁን ኢትዮጵያ ውስጥ እንደሚታየው ህዝብን ከህዝብ የሚለያይና ለማፋጀት በር የሚከፍት ለዘመናት ከኖረበት ስፍራ እንዲፈናቀል የሚያደርግ ሁኔታን ፈጣሪ ነው። ከዚህ በተጨማሪም ሀገሩን ለቆ ወደ አጎራባች ሀገሮች ለሚሰደድበትና ለከፋ ችግር የሚጋለጥበት ሁኔታ ፈጣሪ ነው። በአጠቃላይ የህዝብን መፈናቀል ቤት ንብረቱን ትቶ ለመሰደድ ዋነኛ ምክንያት ስለሆነ በአስቸኳይ መቆም አለበት። አገርን በክልል መበለቱ ለዚህ ጥፋት ዋና አስተዋጽኦ ያደረገ ነው። ስድስተኛ፣ የታሰሩ የፖለቲካም ሆነ የህሊና እስረኞች በጠቅላላው መፈታት አለባቸው። በእኛ በኩል ይህ የሚቋቋመው የሽግግር መንግስት በስልጣን ላይ የሚቆየው ከ2 እስከ 2 ተኩል ዓመት ቢሆን ይሻላል እንላለን። ይህ ግን የሚወሰነው ተቃዋሚዎች በሞላ በተገኙበት ስብሰባ ይሆናል። የሽግግር መንግስቱ አባል ድርጅቶች ሁሉ ግዴታና ኃላፊነት የኢትዮጵያን ሀገራዊ ሉዓላዊነትና የህዝብ የስልጣን የበላይነት መቀበል። የሀገሪቱ የመከላከያ ጦር የሥራ ድርሻውን የሀገሪቱ ዳር ድንበር መጠበቅ ነው። በተቀረው የሀገሪቱ የፖለቲካ እንቅስቃሴ ውስጥ እጁን የማስገባት መብት የለውም።
ማንኛውም የተናጠል ድርጅት ጠመንጃውን እንዲያነሳና ወገኖችን እንዲፈጅ የሚጠይቀው ከሆነ እምቢኝ የማለት መብት አለው። ይህ መብትም በሕገ መንግስቱ በደንብ የተደነገገ መሆን ይኖርበታል። አገሪቷ ተገዳ ጦርነት ውስጥ የምትገባ ከሆነ ብሔራዊ ጦሩን የሚያዘው በሚፈጠረው ብሔራዊ ፓርላማ ይሆናል። በከተሞችም ሆነ በገጠር ብረት ታጥቆ የሚዘዋወርና ሕግ የሚያስከብር ኃይል የፖሊስ ሰራዊቱ ብቻ ነው። የፖሊስ ሰራዊት ሰው ሊያስር የሚችለው ከ2 እስከ 5 ቀን ብቻ ይሆናል። የቀን ሳያልፍ የፖሊስ ምርመራውን አጣርቶ ለፍርድ ቤቱ የአቃቤ ሕግ ዳኛ ያቀርባል። የተያዘው ግለሰብ ወይም ግለሰቦች ጥፋተኛ ሆነው ካልተገኙ በእስር ለቆዩበት ጊዜ ሕገ መንግስቱ በሚፈቅደው መሰረት ካሳ ይከፈላቸዋል። ይህ በጋራ በተወሰነው የሽግግር ጊዜ ውስጥ የፖለቲካ ድርጅቶች በፖለቲካ፣ በኢኮኖሚ፣ በማህበራዊ፣ በፍትህና ርትዕ ወዘተ ጥያቄዎች ላይ ያላቸውን አቋም በአገሪቷ ክፍል ሁሉ እየተዘዋወሩ ለችግሩ አፈታት ያላቸውን አቋም ያስረዳሉ። የኢትዮጵያ ሕዝብ በጭቆና በግፍና በደል ሲማቅቅ የኖረው ለብዙ ዓመታት ነው። በእነዚህ ዘመናት የተሰቃየው ብዙሃኑ ሕዝብ ስለሆነ ሁሉም ክፍል በውክልና በሽግግር ሂደት ውስጥ ተካፋይ መሆን አለበት። ሴቶች የእድርና የእቁብ ማህበሮች፣ የኢትዮጵያ ሰራተኛ ማህበራት፣ አርሶ አደሩ፣ ተማሪው፣ አስተማሪው፣ የሃይማኖት ተቋሞች ወዘተ አሁን ያሉት ማህበራትና ተቋሞች ፈርሰው የሰራተኛው የቀሩትን ማህበራት ሁሉ ዳግም መዋቀር ይገባቸዋል። አሁን እንደሚታየው እነዚህ ማህበራት በአጠቃላይ እየመሩ ያሉት ግለሰቦች በሙስና የተዘፈቁና ለወያናዊ ብዝበዛና ንብረት ማሸሽ እንዲመች የተዋቀሩ ናቸው። የሽግግር ጉባኤው የተወሰነለትን ጊዜ ሲጨርስ አሁን በስልጣን ላይ ያለው የወያኔ መንግስት ወይም አዲሱ ጠቅላይ ሚኒስትር ስልጣናቸውን አስረክበው ይሰናበታሉ። የኢትዮጵያ ሕዝብ ምንጊዜም አሸናፊ ነው።